ለአስራ ምናምን ለአስር ወር ኦልሞስት አስራ አንድ ወር አስራ ሁለት ወር ሊሞላ ነው ኢንተርኔት ከተዘጋ። ኦልሞስት አስራ ሁለት ወር ሊሞላ ነው። በቃ ሰኔ አምና ናሴ ላይ ነው የተዘጋው። ስቲል ነው ዜር ኢዝ ኖ ኢንተርኔት ዛት ኢዝ አሎድ ባይ ዘ ገቨርንመንት። እና ይሄ ነገር ሳስበው አንዳንዴ በጣም ያሳዝነኛል፣ በጣም ይቆረቁረኛል፣ በጣም ይሰማኛል እውነት ለመናገር ማለት ነው። ለምንድን ነው ይሄን ያህል እንደምታውቁት ከሆነ እኛ ይሄን ስላችሁ እኔ ምንም አይነት የፖለቲካ ድጋፊ ምንም አይነት የፖለቲክስ ቪው ምንም አይነት የፖለቲካ አመለካከት ኑሮኝ አይደለም። ግን ይሄ የኢንተርኔት መዘጋቱ በራሱ በእኛ በወጣቶች ላይ አማራ ክልል ሌላም ብሄር ልትሆን ትችላለህ፣ ራስ አማራም ልትሆን ትችላለህ፣ ይህ ነው በጣም ኢፌክት አለው። ኦንላይን የሚወጡ ስራዎችን አትወዳደርም፣ ስራን በኦንላይን ማፋጠን አትችልም። በጣም ብዙ ጫና አለው። እና ለምንድን ነው ስቲል ነው ገብቷቸዋል። የፖለቲካ እንትኑ ፕሮፓጋንዳው እኮ ስቲል ነው በቃ ይነዛል። እኛ በተለያየ መንገድ ኢንተርኔት እያገኘን ነው፣ ግን ኦፊሻል የተለቀቀ ኢንተርኔት መጠቀሚያ የለም። በቃ ነው ይሄ ራሱ የሆነ ጥላቻ አለ ብለህ ትገምታለህ። ገብቶሃል? ምንድን ነው ይህን ያህል ኬርለስ መሆን? ይህ በሚሊዮን የሚቆጠር ወጣት እኮ ነው ያለው። በሚሊዮን የሚቆጠር ወጣት ነው ያለው። በሚሊዮን የሚቆጠር ስራ ፈላጊ ነው ያለው። በሚሊዮን የሚቆጠር ስራውን በኦንላይን ማፋጠን የሚችል የግልም ሆነ ማንኛውም ሰራተኛ አለ። የተለያዩ አሁን ላይ ኢንተርኔት ማለት እኮ እንደ መሰረታዊ ቤዚክ ኒድ ይሆናል። በቃ ምግብ፣ መጠለያ፣ ልብስ እንደምንለው ኢንተርኔትም እንደዛው እየሆነ ነው። እያንዳንዱን ነገር የምታዘው በኢንተርኔት ነው። እያንዳንዱ ነገር የምታካሄደው በኢንተርኔት ነው። ሶ ይህን ያህል አስራ ምናምን ያህል በኬርለስነት ማለት አስቸኳይ ጊዜ አዋጅ ይባላል። ሰላም እንፈልጋለን። ማንኛውም ዜጋ ሰርቶ መብላት ውሎ መግባት ይፈልጋል። ሰላም የማንኛውም ዜጋ ጥያቄ ነው ብዬ አስባለሁ። ግን እንደምታዩት ደግሞ ኢንተርኔት በመዝጋት ሰላም ይመጣለሁ የሚለው ቢግ ኩዌሽን፣ ለእኔ ትልቅ ጥያቄ ነው። እና በጣም እየተጎዳን ነው፣ እውነት ለመናገር በጣም ጫና እያደረብን ነው እንደምታዩት በቃ እኛ እንኳ በተለያዩ ብዙ መስዋዕትነት ከፍለን ነው ይህን ኢንተርኔት የምናገኝ፣ ቪዲዮ ለመልቀቅ አንዳንድ መረጃዎችን፣ ትምህርታዊ ነገሮችን ለማካፈል። እና ሶ እስከ መቼ ነው የሚለው የሁላችንም ጥያቄ ነው ማለት ነው። አሁን ከመሬት ተነስቼ መፍትሄ ላመጣ አልችልም። እንዲህ ይሆን ስላልኩኝ አይሆንም። ግን ምን አይነት አስተሳሰብ እንደሆነ አንዳንዴ ጥያቄ ይፈጥርባቸዋል። ማንም ደጋፊ ማንም ፖለቲካ ደጋፊ አይደለንም። እኔ አሁን መንግስትን ትደግፋላችሁ ትደግፋለሁ ብላችሁ መንግስትን አልደግፍም። ሌላ ተቃዋሚ ትደግፋለሁ ብትሉ አልደግፍም። ለምን? ሁሉም በቃ ሲጠቅሙኝ አላየሁም። ገብቷችኋል? ምንድን ነው ይህ? አሁን ላይ እኮ የኛ መሰረታዊ ጥያቄ ምንድን ነው? ከኢንተርኔት ቀጥሎ በእርግጥ ሰላም ነው። የእያንዳንዱን ዜጋ ሰላም ተጠብቆ ይውላሉ ይገባሉ። ሌላ በቃ በፈጣሪ እርዳታ ነው እየኖርን ያለ ነው፣ በእሱ ጸጋ ነው። እና ምንም አይነት አሁን ላይ ያለው በቃ ሀገራዊ ፍቅር የለም። ሀገራዊ እኔ በእኔ ይህን እይታ የምነግራችሁ በእኔ እንትን ነው። በቃ ተስፋ የመቁረጥ ስሜት አለ። ምን ሰርች ነው የምኖረው አገሬ ላይ? አብዛኛው ወጣት እንደምታዩት በቃ በባህር እየሄደ ባህር ላይ እየቀረ የተለያየ ቦታ ወድቆ እየቀረ አልባሌ ቦታ። ይህ ተስፋ የመቁረጥ አንድ ሰው በሀገሩ ተስፋ ሲቆርጥ በብዙ ነገሮችን ተከትሎ ተስፋ ይቆርጣል። ያ ማለት በቃ ወጣትነት አለ። ከምንም በላይ ደግሞ ጄኔሬሽን ለምንድን ነው ለምን አላማ እየተጠቀምነው ነው ነው። ኢትዮጵያ ማለት እኮ አንዲት አዲስ አበባ ማለት አይደለችም። ኢትዮጵያ ማለት ኦሮሚያ ወይም አማራ፣ አንድ ትግራይ የሆነ ፓርት የሆነ ሰርክል የሆነች አካባቢ አይደለችም። ይነው ሂዩጅ ቢግ ላርጅ ካንትሪ ሶ ለምንድነው እንዴት ሰፋ አድርገው የማያስቡት እኛ እንደ ዜጋ ማንታየው ለምንድን ነው የሚል ጥያቄ ይነሳብኛል። እና አንዳንዴ በቃ መሮ ነው የሚታየ። ገብቷችኋላ? ሰው ሀገሩን የተወለደበትን አካባቢ ትቶ ያደገበትን ማህበረሰብ ለቆ መሄድ እኮ ወዶ አይደለም፣ እየመረረው እየከፋው እየተበሳጨ ነው። ገብቷቸዋል? ምን ሰርቼ ልኖር? የኑሮ ውድነቱ አለ። የኑሮ ውድነቱን ኮንሲኮንስ ይዞ የሚመጣው ፖለቲካል ክራይሲስ ነው። በቃ የፖለቲካው አለመረጋጋት መፍትሄ የሚያመጡ አካሎች በማጣታችን ነው ይሄ ነገር ሊፈጠር የቻለው። እና ሰው እኔ አሁን በቃ ምንድን ነው በተፈቀደ ነው እየኖርን ያለ ነው አይደለ? በቃ እሱ ይብቃኝ እግዚአብሔር አውሎ ያግባኝ ነው እንጂ ከምንም በላይ በእርግጥ የፈጣሪ ጥበቃና እርዳታ ይበልጣል። እና ኢንተርኔት ከተዘጋብን አምና ነሐሴ አካባቢ ነው ኦልሞስት። እስካሁን ምንም ገመድ ባለ ገመድ ዋይፋይ ነበረን ዳታ እኛ
ይሄ ነው ገብታችኋል ይሄን እንኳን ይሄን ዘዴ ባናገኝ ምን ሊውጠን ምን ልንገባ እንደምችል አይ ነው በጣም በጣም ነው እንትን የሚለኝ የሚገርመኝና እና ተመልካቾች አክቹዋሊ አሁን ዛሬ ልላችሁ የፈለግኩት ነገር የኢንተርኔት እጦት የኢንተርኔት ችግር በጣም በሰራችን ላይ ጫና እያሳደረ ነው እባካችሁ እባካችሁ የሚመለከተው አካል ይሄን ቪዲዮ እያየ ከሆነ መፍትሄ ያድርግልን ለማለት ስለፈለኩኝና ስለወደድኩኝ ነው አመሰግናለሁ በሌላ ቪዲዮና በሌላ መረጃ እስከምመጣላችሁ ይሄን ቪዲዮ ላይክ እና ሼር ሰብስክራይብ ያደርጋችሁ ጠብቁኝ ኤኬ ነበርኩ አብራችሁ ቆያችሁት አመሰግናለሁ ቻው ሰናይ ጊዜ